ስለ ኤክስ ኢምፓየር የወጡ አዳዲስ መረጃዎች አሉ። እንግዲህ እንደሰማችሁት ወይም ደግሞ እንደተመለከታችሁት ኤክስ ኢምፓየር ሊስቲንግ ዴቱ ደርሷል። ሊስቲንግ ዴቱንም መድረሱን ተከትሎ የተለያዩ ኤክስቼንጅ ዋሌቶች ላይ ሊስት እንደሚሆን በራሳቸው ኦፊሻል ቴሌግራም ቻናላቸው ላይ ያሳወቁ ይገኛሉ። ይህንንም ተከትሎ እንግዲህ በየትኛው እናገናኝ የሚል የተለያየ ጥያቄ ሊፈጠርባችሁ ይችላል። እንግዲህ በዛሬው ቪዲዮ የትኛውን ዋሌት ብትጠቀሙ ወይም ደግሞ የትኛውን ዋሌት ባትጠቀሙ የበለጠ አድቫንቴጅ ታገኛላችሁ የሚለውን በዛሬው ቪዲዮ አስረዳችኋለሁ። ኤክስ ኢምፓየር ሊጠናቀቅ ሰዓታት ነው የቀሩት። ማለትም ለሊት 9 ሰዓት ላይ ሊያበቃ ይችላል። እንደተናገሩ ከሆነ በውጪዎቹ ሰዓት አቆጣጠር 18 ሰዓት ዩቲሲ ላይ ቺል ፌዝ ይጠናቀቃል ብለዋል። እንግዲህ እስካሁን በራሳቸው ኦፊሻል ቴሌግራም ቻናላቸው ላይ እንዳሳወቁት በቢትጌት፣ በጌታዩ፣ በኦኬኤክስ እና በባይቢት ሊስት እንደሚሆን ተናግረዋል ቀደም ብለው። ነገር ግን በቴሌግራም ዋሌት ላይ ሊስት ይሆናል ማለታቸውን ተከትሎ አንዳንድ ነገሮችን ልላችሁ ፈልጋለሁ። እንግዲህ እንደምታውቁት ቴሌግራም ዋሌትን እስከዛሬ ድረስ የተለያዩ ኤርድሮፖች ሊስት ሲደረጉ ወደዛ ያገናኛችሁ። እኔ እስካሁን በቴሌግራም ዋሌት የተቀበልኩት ኤርድሮፕ የለም። በባይቢት ወይም ደግሞ በባይናንስ ነው እየተቀበልኩ ያለሁት። ምክንያቱም ቴሌግራም ዋሌትን አይታችሁት ከሆነ ሊስት ሲደረግ በጣም ይጨናነቃል። እንኳን ለመሸጥ ወይም ደግሞ ወደ ዩኤስዲቲ ለመቀየር ይቀርና እዚህ በፊት የነበራችሁን ባላንስ ራሱ ገብታችሁ ለመመልከት አትችሉም። ኮምፕሊትሊ ሰርቨሩ ይጨናነቃል። ትንሽ ታገሱን የሚለው። ሲቀጥል ደግሞ እዛው ላይ ራሱን ለመሸጥ በፈልጉ ቬሪፊኬሽን ይጠይቃቸዋል። ካልሆነ ደግሞ ለሰው እንኳን ልላከ ብትሉ ትራንዛክሽን ፊው ሃይ ነው። እንግዲህ ይህንን ተከትሎ በቴሌግራም ዋሌት ኮኔክት ማድረግ ያለባችሁ እነማን ናችሁ የሚለውን እነግራችኋለሁ። በቴሌግራም ዋሌት ኮኔክት ማድረግ የሚገባችሁ ኦኬኤክስ፣ ባይቢት፣ ጌታዩ እነኝ የዘረዘርኩላችሁ ቀደም ሲል የዘረዘርኩላችሁን ዋሌቶችን አክሰስ ማድረግ የማትችሉ ወይም ደግሞ ቬሪፊኬሽን ልታሳልፉበት የምትችሉት ናሽናል አይዲ፣ ፓስፖርት፣ ድራይቪንግ ላይሰንስ የሌላችሁ ግዴታ በዛ ነው የምታደርጉት። ነገር ግን በዛ አድርጋችሁ ልታውቁ የሚገባው ሊስት እንደተደረገ ምንም ማድረጋችሁ ካት እንግዲህ ተመልክታችሁት ከሆነ ሊስት በተደረገበት ሰዓት አይደለም እስከ ምሽት እስከ ነገታውም ድረስ በደንብ እየሰራ አልነበረም። ማንቀሳቀስ አይቻልም። በአጠቃላይ ሊሚት ያደርጉታል። ስለዚህ ምን ማድረግ ነው ያለባችሁ? በእጃችሁ ላይ የቤተሰብ የሚሆን ናሽናል አይዲ ማለት የእናትና የአባታችሁ የአብዛኞቻችን ፋሚሊ እንደዚህ አይነት ነገር ላይ ስለሌሉበት ናሽናል አይዲያቸውንም ይሁን ፓስፖርታቸውን የሚጠቀሙበት ለመታወቂያነት ስለሆነ እናንተ በእነሱ ስም ከፍታችሁ በዛ ኮኔክት ብታደርጉት የተሻለ ነው። ነገር ግን ያላችሁ ነገ ዛሬ ቬሪፋይ ያደርጋለሁ የምትሉ በተቻላችሁ አቅም አሁኑኑ ቬሪፋይ አድርጉና እስካሁን ድረስ ባይናንስ ላይ ሊስት እንደሚሆን የተናገሩት ነገር የለም። ነገር ግን ባይናንስ ላይም ይሆናል ብዬ ተስፋ አድርጋለሁ። ስለዚህ ባይናንስ እነኚህ በቃ ሜን የተባሉ ባይናንስ፣ ኦኬኤክስ፣ ባይቢት፣ ጌታዩና ቢትጌትን ቬሪፋይ አድርጋችሁ ለዚህ ኤርድሮፕ ብቻ አይደለም ከዚህ በኋላ ለሚመጡትም ዝግጁ ሆናችሁ ብትቀመጡ ጥሩ ነው። ሲቀጥል ደግሞ አብዛኞቻችሁን እያየው ነው የሲድን የተለያዩ ኤርድሮፖች የቶን ማርትን አስቀምጡ የሚሏችሁን ቶን ማርት፣ ቲማንቲሞን፣ ሲድ የምትለውን ያንን አስቀምጡ የሚሏችሁን እያስቀመጣችሁ ነው። ነገር ግን የኤክስ ኢምፓየርን ኤክስ ምልክትን አስቀምጡ ብለዋል። ነገር ግን አብዛኞቻችሁ አላስቀምጣችሁም። በዚህም የሆነ ነገር ሊደርስብን ስለሚችል አስቀምጡ። ጊዜው ሳይጠናቀቅ ቺል ፌዙ እንግዲህ ይጠናቀቃል ብያቸዋለሁ። ከዛ ሊስቲንግ ዴቱን መጠበቅ ነው። ማለትም ቶክናችንን ኮኔክት ወዳደረግናቸው ዋሌቶች ከገባልን በኋላ ማለት ነው። እንግዲህ በተቻላችሁ አቅም አሁንም የምላችሁ ኦቨር ኤክስፔክት አታድርጉ። ከዚህ ኤርድሮፕም ሊሆን ይችላል ከሌሎችም ሊሆን ይችላል። ይሄን ነገር በጣም ነው እየደጋገምኩት ያለሁት። ምክንያቱም ሊስት ሲደረግ ከጠበቃችሁት በታች ሆኑ ሌሎች ኤርድሮፖችን እንዳሰሩ ሞራላችሁን ስለሚነካው ማለት ነው። ነገር ግን ዝቅ አድርጋችሁ አስባችሁ ከሰባችሁት በላይ ሲሆንላችሁ ያው ደስ ይላልና እንደዛ አድርጉ። ከዚህ ከዩቲዩብ በተጨማሪ በቲክቶክ እና በቴሌግራም ላይ ፈጣን የሆኑ መረጃዎችን ወደ እናንተ የምናደርሳችሁ ስለሆነ እነኛን ሁለት ፕላትፎርሞቻችንን በመቀላቀል የኛን ኮሚኒቲ መቀላቀል ትችላላችሁ። ይህን ቪዲዮ እንግዲህ ላይክ ያላደረጋችሁ ላይክ አድርጋችሁ ቻናላችንንም ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጋችሁ ፈጣን መረጃዎችን በቻልኩት አቅም እየሰራው ወደ እናንተ አደርሳችኋለሁ። በሌላ ወሳኝ መረጃ እስከምንገናኝ ድረስ ቸር ያቆየን። ይመቻችሁ።